በክልሉ ርዕሰ መስተዳድር አቶ ደስታ ሌናሞ የተመራው የከፍተኛ አመራሮች የመኸር ሰብል አፈጻጸም የደረሰበትን ደረጃ በመገምገም ውጤት የታየባቸውን ለሌሎች በማዳረስ ምርታማነትን ለማረጋገጥ ያለመ ነው ተብሏል። በዚህ ቀበሌ መተናያየ ነው። በጣም ደስ የሚል ባቀድነው መሰረት ስራዎች እየተሰሩ መሆናቸውን የሚያረጋግጥ ነው። እዚህ ቦታ ላይ እናንተም እንዳያችሁት የመሬቱ አቀማመጥና የማህበረሰቡ ያናኖር ዘይቤ መሰረት ያደረገ እንሰተና የመሳሰሉት አሉ። ከዛ የሚቀረው ቦታ ላይ የመኸር ሰብል አቅደን እንዲዘራ አድርገናል። የተዘራበት አግባብ ስንመለከት በክላስተር ነው። ክላስተር መሆኑ ብቻ ሳይሆን የተለያዩ እርከኖች የሚፈልጉ የመሬት አቀማመጥ ያለበት አካባቢ ነው። ያንን ታሳቢ ባደረገ ጠረጴዛ እርከን በዚህ አቅጣጫ እያየን ያለ ነው። ይሄም እንዲሰፋ እንፈልጋለን። እንደ ተሞክሮ የሚወሰድና እንዲሰፋ የሚደረግ ነው። በተለይ በዘንድሮ ዓመት የኩታ ገጠም የመኸር እርሻን በልዩ ትኩረት በ2016-2017 ምርት ላይ ክልሉ መፈጸሙ ትልቅ ምርታ እያስመዘገበ ስለመሆኑ ርዕሰ መስተዳድሩና የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ መምሩ ሞኬ ተናግረዋል። ከፍተኛ ምርታማነት እንዲኖር ከተፈለገ ፓኬጆችን አሟልተው መተግበር ያስፈልጋል። የሚዘራው ዘር ምርጥ ዘር መሆን አለበት። መሬቱ ቀደም ብሎ ለሰብል በመሆን መልኩ መዘጋጀት አለበት። በዝግጅት ሂደት ውስጥ ደግሞ በኖራ መታከም አለበት። ከዛ በኋላ ደግሞ በመስመር ተዘርቶ አስፈላጊው ዩሪያ፣ ዳፕ እነዚሁ በተሟላ መንገድ መሰጠት አለበትና ይሄ ስራ በትኩረት እንዲሰራ በእቅድ ይዘን አውቀን በእውቀት ነው የተመራው። አስቀድሞ ዝግጅት የተደረገበት ነው። አርሶ አደሩም ከጊዜ ወደ ጊዜ ልምዱን እያሳደገ ተባባሪነቱን እየጨመረ የመጣበት ሁኔታ ነው ያለው። ቴክኖሎጂ ላይ መሰረታዊ ለውጥ ማምጣት አለብን የሚል ገብተናል። ከዚህ አንጻር በዋናነት የሰራነው ስራ የምርጥ ዘር አጠቃቀማችንን ማሻሻል። በ2015 የነበረን የምርጥ ዘር አጠቃቀም 8000 ኩንታል ነው የተጠቀምነው። በዚህኛው በ2016 ደግሞ 24000 ኩንታል እና ከዛ በላይ ነው የተጠቀምነው። ይሄ ከ100% በላይ የምርጥ ዘር አጠቃቀማችን የተሻለ ነው። በሁለተኛ ደረጃ የማዳበሪያ አጠቃቀም ነው። ማዳበሪያ ኤንፒኤስን ስናይ 98% ነው በአማካይ። ዩሪያን ስናይ 82% ነው በአማካይ እስካሁን ባለ ነው። ስለዚህ የ2015ን ስናይ በተለይ የዩሪያ አጠቃቀም ከ36% ያልዘለለን የነበረው አሁን ላይ 82% ከ100% በላይ አፈጻጸሙ ተሻሽሏል። በሶስተኛ ደረጃ በነዚህ የመኸር የሰብሎች የሚለሙባቸው አካባቢዎች ያለው ትልቁ ችግር የአሲዳማነት ችግር። ይሄን ያለ መቅረፍ ምንም ያክል ምርጥ ዘር፣ ምንም ያክል ማዳበሪያ፣ ምንም ያክል ኬሚካል ብንጠቀም ውጤት አመጣም የሚል አሰስመንት ነው ያለን። ከዚህ መነሻ የኖራ አቅርቦት እጅግ በጣም ወሳኝ መሆኑን እንደ ክልል አቋም ይዘን በዋናነት 80000 ኩንታል ለአመቱ አቅደናል። ከዛ ውስጥ ደግሞ 55000 ኩንታል አቅርበናል። በተለይ የቴክኖሎጂ አጠቃቀምና አሲዳማ ማሳዎችን በኖራ ማከም ለክልሉ ምርትና ምርታማነት እገዛቸው የላቀ መሆኑን አመራሮቹ በጎበኙበት ወቅት ገልጸዋል። አሁን ያለው የምርቱ ቁመና በጣም ጥሩ ነው ብለን ወስደናል። የሚሰፋባቸው አካባቢዎች ላይ እያሰፋን ያለውን ደግሞ የበለጠ እያሻሻልን እንሄዳለን። ማየት የፈለግነውም እንደዚህ ምን ደረጃ ላይ ነው ያለው የሚል ነው። አሁን ግን ያየ ነው ካቀድነው ጋር የሚጣጣም ነው። አርሶ አደሩ መሰረታዊ መሻሻል ያመጣው በኖራ ላይ ነው። አሁን ላይ በዚህ አመት ተሻምቶ ወስደዋል።